ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ ከባለፈው ፎንት ቫሪያንት ክፍል 1 የሚቀጥለውን ክፍል የምናይ ይሆናል ማለት ነው። ባለፈው ያቆምነው እዚህ ጋር ነው ፎንት ቫሪያንት ፖዚሽን የሚባለውን ሰብ ፕሮፐርቲ አይተን ዛሬ ደግሞ ቀሪዎቹን ማለት ነው። ስለዚህ ያንን ለማድረግ ይሄንን መጀመሪያ ኮሜንት ላድርግ፣ እዚህ ጋር ይሄንን ላጥፋ and ይሄኛውን በተመሳሳይ ሁኔታ ላድርግና የዛሬው ደግሞ ማን ከሚለው ነው የሚጀምረው ligatures ከሚለው ነው ligatures። ስለዚህ ወረድ ብዬ እቺንም ኮሜንት ላድርግ ሴቭ ልበልና CSS ላይ ያለውን የሊጌቸር ፓርት ኦል አድርገው ማለት ነው። ኦኬ CSS ነው ለካ። ይሄንን ሴቭ አድርጌ ሪፍሬሽ ባደርገው ይሄ ነገር ይቀየርልኛል ማለት ነው። እሺ በጣም ጥሩ። እዚህ ጋር የሳፖርቲንግ ችግር ብዙም ስለሌለ ፋየርፎክስ ላያስፈልገን ይችላል ከዚህ በኋላ ይሄንን ኤክስ ልበለው። በጣም ጥሩ። ይሄኛው ሰብ ፕሮፐርቲ ደግሞ ligatures የሚባለው ምንድነው? እንደምን ልትወስዱት ትችላላችሁ? እንደ ቅጥቅጥ ልትሉት ትችላላችሁ። አሁን እዚህ ጋር ለምሳሌ እንደምታዩት የመጀመሪያው common ligature የሚባለው አለ። አሁን እዚህ ጋር በጥቁር የጻፍኩት ዋይፋይ አለ አይደል? በጥቁር ጻፍኩት ማለት ማነጻጸሪያው ነው ወይንም ኦሪጂናሉ ነው፣ ምንም ያልተነካው ነው ማለት ነው። በግሪን የምጽፋቸው ናቸው አፌክትድ የሆኑት ነው። እዚህ ጋር እንደምታዩት ዋይፋይ አሁን እዚህ ጋር ኤፍ እና አይ ሴፓሬት የሆኑ ፊደሎች ናቸው። እዚህ ጋር ግን መጥቼ ኮመን ሊጌቸሩን ኦን በማደርግበት ጊዜ ይሄና ዲክሌር ሲደረግ እዚህ ጋር እንደምታዩት ነው ፎንት ቫሪያንት ሊጌቸርስ ተብሎ ኮመን ሊጌቸርስ ነው የሚባለው። እዚህ ጋር እሱን ኦን በማደርግበት ጊዜ ኤፍ እና አይ አብረው ተያይዘዋል። ምንድነው የተፈጠረው? ያው ይሄ ነገር አሁን ለምሳሌ ኮመን ሊጌቸር ብዙ ጊዜ ልንጠቀመው የምንችለው ሪዲያቢሊቲን ለማሳለጥ ሲባል ነው። አንዳንዴ የሆኑ ፊደሎች አሉ ጽሁፉ አነስ ያለ በሚሆንበት ጊዜ እንደዚህ ሴፓሬትሊ ስናያቸው ለአነባበብ ምቹ የማይሆኑ ግን አንድ ላይ ስናያይዛቸው ምቹ የሚሆኑ ፊደሎች አሉና ያንን ነገር አክቲቭ ለማድረግ የምንጠቀምበት ነው ligature የሚባለው ፕሮፐርቲ። ከነዛ ውስጥ ኮመን ligature ለእንደዚህ አይነት ፐርፐዝ እንጠቀምበታለን። እዚህ ጋር አሁን ስታዩት ኤፍ እና አይን አብሮ አድርጓቸዋል። ኢቨን አንድ ካራክተር ነው ተደርገው የሚወሰዱት። እዚህ ጋር ሴፓሬት አይደለም እዚህ ጋር እንዳሉትና ለአነባበብም ይመቻል፣ ምንም ችግር የለውም። እዚህ ጋር የዚህ ኮፍያና የዚህ ነጥብ እንደዚህ ተራርቆ ሲቀመጥ በትንሽ ፎንት ሳይዝ ብዙም ላይመች ይችላልና ለአነባበብ እንደዚህ በአንድ ላይ ብናያይዘው ግን ኮፍያውም ነጥቡም የሆነ ተመሳሳይ አይነት ነገር አይደለ? የኤፍ ማለት ነው። እቺ ጫፏ ለሁለቱም ታገለግላለችና ለንባብም ብዙ አይደብርም ይመቻል ማለት ነው። እንደዚህ አይነት ነገሮች የሚከሰቱባቸው ፊደሎች አሉ ኮመን የሆኑት እዚህ ጋር የምታዩቸው ናቸው። ኤፍ አይ ኤፍ ኤል ምናምንና እነሱ ደግሞ ወደ ምን ይቀየራሉ? ይሆና ኤፍ እንዲ ሴፓሬትሊ ከሚሆን እንዲ ቢያያዝ ይላል። ኤፍ አይ ቅድም እንዳየነው ነው ኤፍ ኤል ይሆና አሁን ለምሳሌ እዚህ ጋር ተለያይቶ ሌላ ነገር ውስጥ ከመግባት እንደዚህ አብሮ ቢያያዙ ይሻላል ይላል። ሌሎችም በተመሳሳይ ሁኔታ ነው። ቲኤችም እንደዚህ ተቀጣጥሯልና ኮመን ሊጌቸር የሚባለው ፕሮፐርቲ ይሄንን ይመስላል። እዚህ ጋር ምናልባት ኖ ኮመን ሊጌቸር የሚል ነገር ጽፌያለሁ። አዎ እነዚህ ፕሮፐርቲዎች ኖ የሚልም አላቸው ሌላ ተቃራኒ ማለት ነው፣ ኦፍ ለማድረግ ማለት ነው። ምክንያቱም አንዳንዴ አክቲቭ ሆኖ የሚመጣበት አጋጣሚ አለና ያንን ነገር ለማጥፋት ልንጠቀምበት እንችላለን። እነሱ ነገሮች እናንተ ማየት መሞከር ትችላላችሁ። ሌላኛው የሊጌቸር አይነት ዲስክሪሽናሪ ሊጌቸር የሚባለው ነው። ይሄ ደግሞ ሞር ፐርፐዙ የሆነ ቅንጡ የሆኑ ጽሁፎችን ለመጻፍን ማጻጻፍ ወይ ለመከተል ነው። እዚህ ጋር ለምሳሌ ለማሳየት እንደተጠቀምኩት ፋክት፣ ስፖርት እና ስታርት የሚሉ ጽሁፎችን አስገብቻለሁ። እንደምታዩት እዚህ ጋር ለምሳሌ በግሪኑ ፋክት ላይ ሲ እና ቲ የሆነ ቅንጡ በሆነ አይነት ወይ ተያይዘዋል። ስፖርት ላይም ኤስ እና ፒ፣ ስታርት ላይም ኤስ ቲ እና እንደዚህ አይነት ነገሮችን ኦል ለማድረግ ስንፈልግ ማራቀቅ ስንፈልግ ዲስክሪሽናሪ ሊጌቸር የሚለውን አክቲቭ ማድረግ እንችላለን ማለት ነው። በደንብ ደግሞ በሚያምር መልኩ የቱ ጋር እናገኘዋለን መሰላችሁ? ቀጣይ ኤግዛምፕል ላይ ያው እዚህ ጋር እንደምታዩት እንግዲህ የተለያዩ አይነት ፎንት ፋሚሊዎችን የተጠቀምኩት ምክንያቱም በአንድ ፎንት ፋሚሊ ላይ እነዚህን ሁሉ ቫሪያንቶች ላላገኝ እችላለሁና ያንን ነገር ግን ለማሳየት እንደ ኤግዛምፕል እዚህ ጋር የተለያዩ አይነት ፎንት ፋሚሊዎችን ተጠቅሜያለሁ። እናንተም እንድትሞክሩባቸው ሊንካቸውን አስቀምጣለሁ ዳውንሎድ ማድረጊያቸውን። ይሄኛው ፎንት ፋሚሊ ላይ ደግሞ ስንመጣ አሁን ባይ ዲፎልት ኦን ሆኖ ነው የሚጠብቀን። ለዛም እዚህ ጋር ኖ ብየዋለሁ ወይንም የቱ ጋር ነው የሚመጣው? ነን ብየዋለሁ እንጂ ነንም ኖም ወይንም ኖ ብላችሁ ዲስክሪሽናሪ ሊጌቸር ወይንም ነን ልትሉት ትችላላችሁ። ይሄው ባይ ዲፎልት ኦን ሆኖብኝ ነው የመጣው። ከዛ በኋላ ግን ምንም ዲክሌር ሳላረገው ይሆና እዚህ ጋር እንደምታዩት ነው። ምንም ዲክሌር ሳላረገው ስቀር ግን መጥቷልና ባይ ዲፎልት ኦን እንደሆነ ያመላክታችኋል። እሱን ለማጥፋት ይሄንን ጥቁሩን ደግሞ ነን ብያለሁና እንደዚህ አይነት አሁን ለምሳሌ ዲስክሪሽናሪ ሊጌቸር አለ። ይሄኛው ያምራል አይደል? አሁን
ወርድስ የሚለውን ኦ እና ዲ እንዴት አድርገው በአር ላይ እንደጻፋቸው የሆነ የሚያዝናና አይነት ወይ ነውና እንደዚህም አይነት አለ። ለምሳሌ አስትሮኖሚ ብዬ ስጽፍም በቲ ውስጥ ኤስ እና አርን አስጠልሏቸው አይነት ነገር አለና እንደዚህ አይነት ነገሮችን አክቲቭ ለማድረግ ዲስክሪፕተር ሊጌቸር ልትጠቀሙ ትችላላችሁ። ሂስቶሪካል ሊጌቸር የሚል አለ። ይሄም ደግሞ ሂስቶሪክ የሆነ ባክግራውንድ ያለው የሊጌቸር አይነት ነው። እንግዲህ እንደየቋንቋው አይነት እና እንደየጽሁፉ አይነት ሂስቶሪካል ሊጌቸራቸው ይለያያል። የእንግሊዘኛ ሌላ ይሆናል፣ ሌላው ደግሞ እንግሊዘኛ ሌተሮችን የሚጠቀም ሌላ አይነት አጻጻፍ ወይ ሊኖረው ይችላልና እዚህ ጋርም እንደምታየው ለምሳሌ ስታርት አልኩኝ ከዛ በኋላ ሂስቶሪካል ሊጌቸሩን ኦን ሳረግነት ኤስ እና ቲ በእንደዚህ አይነት መልኩ ተያያዙ። ፊርም ለምሳሌ የሆነ ኤፍ እና ቅድም እንዳየውን አይነት ኮመን ሊጌቸር የሚመስል ግን ሂስቶሪካል ሊጌቸር ብዬ ነው የጻፍኩለትና ሂስቶሪካልም እንደዚህ አይነት አጻጻፍ ሊኖራቸው ይችላልና አንዳንድ ቋንቋዎች በእንደዚህ አይነት ኬዝ ይህንን ልትጠቀሙ ትችላላችሁ። የመጨረሻው ኮንቴክስቹዋል የሚል ነው። ኮንቴክስቹዋል አክቹዋሊ ሊጌቸር ለማለት ይከብዳል ለሚለው እሱ ራሱ በሚያብራራበት ጊዜ ምንድነው እንደየሁኔታው አሁን ለምሳሌ እዚህ ጋር ምንድነው አር ለምሳሌ ብታዩት አር ከተለያየ ፊደል ጋር ልትመጣ ትችላለች አይደል? ከፊት ከኋላ የተለያየ አይነት ፊደል ምናምን ሊመጣ ይችላል አይደል? እንደዛ በሚሆንበት ጊዜ ከተለያየ አይነት ፊደል ጋር የሚኖራት አያያዝ ወይም ሊጌቸር የተለያየ ነውና ለዛ ኮንቴክስቹዋል ይባላል። ለምሳሌ እዚህ ጋር ብሬክ አልኩኝ። አሁን ብሬክ ብዬ እዚህ ጋር ብታዩት ይሄ አር ምንም አልተያያዘም። ይሄንን ያዙልኝ። ሪንግ ብዬ ስጽፈው ደግሞ አር እዚህ ጋር ከአይ ጋር ትያያዛለች። አይታችሁታል? እዚህ ጋር ከፊት ለፊት የሆነ ቅጥያ ነገር አምጥታለች ያልነበረባትን ማለት ነው። ሌላ ጋር ደግሞ ለምሳሌ ቨርብ ደግሞ ስላት ደግሞ ከኋላ ኢ ስትመጣ እንደዚህ አይነት ነገር ቅጥጥሎሽ ይኖራታል። ይር ብዬ ስጽፍ ደግሞ ከኤ ጋር እንደዚህ ከስር የተነሳ አይነት ቅጥጥል ይኖራታልና ይሄ ኮንቴክስቹዋል የሆነ ሊጌቸር በቃ እንደየ ሁኔታው ከፊት ለፊት ምን አይነት ፊደል መጣ፣ ከኋላ ቃሉ ምን ይመስላል፣ የሌተሮቹ አሬንጅመንት ምን አይነት ነው የሚለውን ነገር አይቶ የሚወስነው አይነት ቅጥጥል ነው። ይሄ ኮንቴክስቹዋል ስሙም እንደሚያመላክተው ማለት ነው። ሁኔታውን አይቶ የሚወስነው አይነት ነገር ነውና እንደዚህ አይነት ፎንት ቫሪያንት ፕሮፐርቲዎች አሉ ማለት ነው በሊጌቸር ስር። ይሄንን ይመስላል ሊጌቸር። ቀጣዩ ማነው የሚሆነው? ይሄንን ነገር አሁን እናጥፋና ወደ መጨረሻዎቹ ሐሳቦች ወይንም ቫሪያንትን ጨረስን ማለት ነው። ያው ቀሪ አሉ ብያቸዋለሁ ኦልተርኔት እና ኢስቴዥን የሚባሉ እነሱ አሁን ላይ ያስፈልጉን ይችላሉ። እናንተ ደግሞ ማየት ከፈለጋችሁ ማየት ትችላላችሁ። ያው ኢስቴዥኑ የኛም ቋንቋው አዲስ ስለሚሆንብን ያኛው ደግሞ ኦልተርኔት የሚባለው ሞር ወደ አድቫንስዱ ሊሄድ ስለሚችል እኔ ደግሞ እዚህ ጋር የፈለኩት ጠቆም አድርጎ ለማለፍ ስለሆነ በእነዚህኞቹ ብናበቃ ይሻላል ብዬ ነው። ሰዎች ነገር ኮንታንት ልበላትና ከርኒንግ ወደሚለው ሐሳብ እንሂድ። በጣም ጥሩ ከርኒንግ። እሺ ከርኒንግ ላይ ፎንት ላንጉዌጅ ኦቨርራይዲንግ አለ እግረ መንገዳችንን። እሺ ስለዚህ የመጨረሻ ሐሳብ ነው የሚሆነው የት አለ ከርኒንግ አይደለ? ሶ ይሄን እንደዚህ እናደርግ፣ ሴቭ እናደርግ። በቃ እኔ ሪፍሬሽ ባደርገው ይመጣልኛል በእርግጠኝነት አይደለ? ይሄኛው ደግሞ ፎንት ከርኒንግ የሚባለው ፕሮፐርቲ አሁን እንዳልኳችሁ ከፎንት ቫሪያንት ወጥተናል ጨርሰናል። ማማንን አየን፣ ካፕስን፣ ኒውሜሪክን፣ ፖዚሽን እና ሊጌቸርን አይተናል። እነዚህን ስተናል። አሁን ፎንት ከርኒንግ እና ፎንት ላንጉዌጅ ኦቨርራይድ የሚባሉትን ነው የምናየው። ፎንት ከርኒንግ የሚባለው ፕሮፐርቲ ለምንድነው የሚያገለግለን መሰላችሁ? አሁን አንዳንዴ ጽሁፎችን በምጽፉበት ጊዜ ስፔሲንግ የሚባል ነገር አለ። ስፔሲንጉ ደግሞ በእያንዳንዱ ፊደል መካከል አይደለም፣ እሱ ወደፊት እናያለን ሌተር ስፔሲንግ ላይ። ግን እዚህ ጋር ምንድነው ፓርቲኩላር በሆኑ ስፔሲፊክ በሆኑ ፊደሎች መካከል የሚኖረውን ስፔሲንግ ለመቆጣጠር እንጠቀምበት ፕሮፐርቲ ነው። ለምሳሌ እንደማሳያ እዚህ ጋር ምን አምጥቻለሁ? ኤ እና ቪን አመጣው። ኤ እና ቪ ከርኒንግ የሚባለውን ነገር ለምሳሌ ኦፍ ብታደርጉት በመካከላቸው የሚኖረው ርቀት ይሄ ነው፣ which is አላስፈላጊ ማለት ነው። ግን ከርኒንግ የሚባለውን ነገር ኦን ብታደርጉት በመካከላቸው ያለው ስፔስ አላግባብ ነው። ስለዚህ ኤ እና ቪ ሊኖራቸው የሚገባ ስፔሲንግ እንደየፎንቱ አለ የተወሰነ ማለት ነው። ውስጥ ላይ ለኛ በማይታየን መልኩ ግን እንደ ፎንቱ ቢሄቪየር ተደርጎ የተቀመጠና ያንን ነገር ኖርማል በሚለው ጊዜ ይሄ ቫልዩ ኖርማል በሚሆንበት ጊዜ ያንን ስፔስ አመጣጥኖ አይነት ነገር ያስገባዋል ማለት ነው። ኦፍ በሚሆንበት ጊዜ ግን እንደዚህ እንደሌላው ፊደል ሁሉ አራርቆ ያስቀምጣቸዋል አይነት ነገር ነው። ሌላኛው ደግሞ እንደዚህ አይነት ከርኒንግን የምናይበት ቲዋይ አለ። አሁን እዚህ ጋር ቲዋይ እዚህ ጋር እንደዚህ ርቃ መቀመጠው አላስፈላጊ ሊሆን ይችላል። ምክንያቱም ወረድ ስላለች እዚህ ጋር ከቲ ጋር ስለማትጋጭ ትንሽ ወደዚህ ብናስገባት የሆነ ኖርማል ይሆናልና እዚህ ጋርም በግሪን እንደምታዩት ከርኒንጉን ኦን ሳደርገው ወይም ኖርማል ብዬ አፕላይ ሳደርገው ይሆና ወደዚህ ገባ ብላለችና እንደዚህ አይነት ነገሮችን ለማስተካከል ወይም ፎንቱ ላይ እንዳለው እንዲጠቀም ለማድረግ ከርኒንግን ኖርማል ብላችሁ ዲክሌር ማድረግ ትችላላችሁ። አክቹዋሊ የሚወስዳቸው ቫልዩስ ማማን ነው
ኖርማል አለ፣ አውቶ አለ እና ደግሞ ነን ወይም ምንም አይኖረው አይነት ነው። አውቶ ብራውዘሩ ይወስን ነው። ብራውዘሩ ይወስን ማለት ለምሳሌ ከርኒንግን ሁሌ ኖርማል ብታደርጉት ኦን ሆነ ማለት ነው አይደለ? ግን ከርኒንግ ደግሞ አንዳንዴ ቢጠፋ የሚሻልበት አጋጣሚ አለ፣ በተለይ ይሄ ስሞል ሌተሮች ምናምን በምንጠቀምበት ጊዜ። ስለዚህ አውቶ ብላችሁ ብራውዘሩ ይወስነው የሚለውን ነገር እድል ብትሰጡት የሚቻላል። ሌላኛው ለዚህ ተጨማሪ ማሳያ የምትሆነው ማለች ደብሊው እና ኤ ይሄውና እዚህ ጋር አሁን ተራርቀዋል እንደዚህ እንደምታዩት። ግን ከርኒንጉን ኦን በምታደርጉበት ጊዜ ወይም ኖርማል ባችሁ በምትሰጡበት ጊዜ ትንሽ ጠጋ ትላለች። ሌላ የመጨረሻ ኤግዛምፕል ማናለ ቲኢ ቲ እና ኢ። ይሄ አሁን አላግባብ ስፔስ ነገር ይመስላል፣ እንደዚህ ጠጋ አድርጓታልና እናንተ ደግሞ ሞር ስትሞክሩ በደንብ ግልጽ ይሆንላችኋል። ግን የተለመደው ኤግዛምፕል ኤ እና ቪ ነው፣ በደንብ ግልጽ ሆኖ ይታያቸዋልና በእያንዳንዱ ሌተር መካከል ስፔሲፊክ የሆነ ስፔሲንግ አለ ፎንቱ ዲዛይን ሲደረግ የተቀመጠላቸውና ያ ነገር ይሁን አይሁን የሚለውን ነገር የምንወስንበት ነው ማለት ነው። ፎንት ከርኒንግ ወደፊት ከምናየው ሌተር ስፔሲንግ ወይም ወርድ ስፔሲንግ ሀሳቦች የተለየ ነው። ይሄ ስፔሲፊካል ነው፣ ያ ግን ጀነራል ነው፣ ለሁሉም አንዴ አፕላይ የምናደርገው አይነት ነው። ወደፊት እንመጣበታለን። የመጨረሻው ሀሳብ ፎንት ላንጉጅ ኦቨርራይድ ነው። እዚህ ጋር ምንም ለውጥ የለም፣ ጀስት ለማውራት ያክል ብቻ ነው እንጂ ኤግዛምፕል ላይ ምንም ልዩነት የመጣ ነገር የለም። ምንድነው ፎንት ላንጉጅ ኦቨርራይድ የሚባለው ነገር የሚያገለግለን? አንዳንዴ የሆኑ ፕሮፐርቲዎች የፎንት ፕሮፐርቲዎች ማለት ነው ላንጉጅ ስፔሲፊክ የሚሆኑበት አጋጣሚ አለ። which means አሁን ለምሳሌ እዚህ ጋር ይሄኛው በእንግሊዘኛ ነው ያለው ፎንት ላንጉጅ ኦቨርራይድ ብዬ ኢንግ ወይም ደግሞ እንግሊዘኛ መሆኑ ነው በሶስት ሌተሮች ሪፕሬዘንት የሚደረገው። አክቹዋሊ ለእያንዳንዱ ቋንቋ ሌተሮቹ ምን ምንድን ናቸው የሚለውን ነገር አስቀምጥላቸዋለሁ ሊንክ፣ እሱን የምታገኙበት። የሆነ ፓራግራፍ ላንጉጅ ኦቨርራይድ እንግሊሽ ስታደርጉት ለእንግሊዘኛ ሌተሮቹ ምን አይነት ወይ ወይም ስታይል መከተል እንዳለባቸው ያንን ነገር ሪኮግናይዝ አድርጎ እዚህ ጋር አጠቃላይ ያለውን ነገር ቫሪያንቱን የሚያስተካክለው አይነት ሲሆን ከዛ በኋላ ብትቀይሩት ለምሳሌ ፎንት ላንጉጅ ኦቨርራይድ ብሎ ዳን ወይም ዳኒሽ ለማለት ፈልጌ ነው። እዛ ላይ ብታደርጉት ደግሞ ያኛው ቋንቋ ደግሞ የሆነ የሚከተለው አይነት ስታይል አለና አሁን እየጻፍኩኝ ያለሁት ለዳኒሽ ሰዎች ነው ወይም በዳኒሽ ቋንቋ ነው፣ አሁን በእንግሊዘኛ ነው ምናምን ብላችሁ ስትናገሩት ለብራውዘሩ ወይም ለፎንቱ ማለት ነው፣ ፎንቱ ለነዛ ቋንቋዎች ስፔሲፊክ የሆነ ስታይል ነገር ካለው ያንን ነገር አፕላይ እንዲያደርግ ያንን እንዲጠቀም የሚያዝ አይነት ፕሮፐርቲ ነው ማለት ነው ፎንት ላንጉጅ ኦቨርራይድ። ፈርዘር ማንበብ ትችላላችሁ። ስለዚህ እንዳጠቃላይ ፎንት ላይ ያለን ነገር ይሄንን ይመስላል። አንድ ነገር ላሳያችሁ የሚፈልገው ምን ሳይት አለ መሰላችሁ? አሁን እዚህ ጋር እንግዲህ እኔ ለኤግዛምፕል ብዙ አይነት ፎንቶችን ተጠቅሜያለሁ እና እነዛ ፎንቶች ግን አሁን ይኖራቸው አይኖራቸው ያ ቫሪያንት ወይም ፕሮፐርቲ የሚለውን ነገር ወይም ቢሄቪየር ቼክ ለማድረግ እዚህ ፎንት ሴቲንግ ላይ ገብተን ማየት አንችልም ብያቸዋለሁ፣ እንደ ፎንት ፌስ የሚገኝ ነገር ስላልሆነ። ግን አንዳንድ ሳይቶች አሉ እንደዚህ የሚነግሩን። ለምሳሌ ይሄ ሳይት አለ ዋካማ ፎንዱ አይነት ነገር ይላል። አሁን ለምሳሌ ፎንት ፋይላችንን አምጥተን እዚህ ላይ ድራግ አድርገን ብንለቀው ወይም ድሮፕ ብናደርገው ምን ምን ቫሪያንቶች አሉት የሚለው ነገር ይነግረናል። አክቹዋሊ ሳይቱን ከታች አስቀምጥላችኋለሁ። ለምሳሌ እዚህ ጋር እኔ ፎንት ፋይል አለኝ፣ ይሄንን አምጥቼ እዚህ ጋር ብለቀው ስለዚህ ፎንት ያለውን ነገር መረጃ ይነግረኛል ማለት ነው። እስቲ ካልኩሌት እያደረግኩኝ ነው የሚለው። ኦኬ ስለዚህ ይሄውና ፎንቱ ይሄ ፎንት ነው ያሉትን ነገሮች ይነግረኛል። ከዛ እንደዚህ ሊጌቸሮቹ ወይም ፎንት ቫሪያንቶቹን የት ነው የምናገኛቸው? ትንሽ ወረድ ብለን እናገኛቸዋለን። ኦኬ ቆይ ይሄን እንትን ልበለው ላሳንሰው መሰለኝ ስታክ እያደረገብኝ ነው። እሺ እዚህ ጋር ቆይ ታገሱኝ፣ ወረድ ልበል፣ ስታክ አድርጎብኛል። ኦኬ ተመልሶ መጥቷል። በጣም ጥሩ። ያና አሁን ከላይ ጀምሮ የሆነ የሚሰጣቸው ኢንፎርሜሽን አለ። ከፎንቱ ስም ይጀምራል። ድሮፕ ሳረግለት ይሄ ነው ፎንት ታይፕ ብሎኛል። ኦፕን ታይፕ ፎንት ነው ይለኛል። እዚህ ጋር ያው ኦፕን ታይፕ የሚባሉ ፎንቶች ናቸው ባይዘው እንደዚህ አይነት ነገር ቫሪዬሽኖች እንዲኖሩ የሚያደርጉና እንደዚህ አይነት ፎርማት ያላቸው ፎንቶችን ብትጠቀሙ ጥሩ ነው። ወይንም ኦቲኤፍ ነው የሚለው እንትናቸው ኦፕን ታይፕ ፎንቶች በሚሆኑበት ጊዜ ከዛ እዚህ ጋር መተን ምን ይላል መሰላችሁ ሌአውት ፊውቸር ይላልና እዚህ ጋር ሌአውት ፊውቸር ላይ አሁን ያወራናቸው ፊውቸሮች አሉ ወይ የሉም የሚለው ነገር የሚያሳየን ነው። እዚህ ጋር አክቹአሊ ስማቸው እንትን ላይ ሆንላችሁ ይችላል፣ ላይ ያዝላችሁ ይችላል፣ ግን አሁን ያየናቸው ፕሮፐርቲዎች ናቸው በሾርት ሃንድ ሲጻፉ ማለት ነው። ለምሳሌ እዚህ ጋር ከርን ይላል፣ ከርኒንግ መሆኑ ነው። አሁን መጨረሻ ላይ ያየነው ማለት ነው። ዜሮ አለ፣ ስላሽ ዜሮ መሆኑ ነው። ታይትሊንግ አለ፣ ኦርዲናሎች አሉ። ስለዚህ ይህ ስማቸው እነዛን ነገር ነው ሪፕሬዘንት የሚያደርገው።
አሁን በቀጣይ ቱቶሪያል ምን እናደርጋለን መሰላችሁ እንደዚህ አይነት ሾርት ሃንድ ስሞችን እየተጠቀምን ኦን እና ኦፍ የምናደርግበት ሐሳብ አለ ወይንም ደግሞ ፎንት ፊውቸር ሴቲንግ የሚባል ሌላ ፕሮፐርቲ አለና እሱን ካየነው በኋላ ደግሞ ሞር ግልጽ ይሆንላችሁ ምክንያቱም እዚህ ጋር እሱ የተጠቀማቸውን ሾርት ሃንዶች ወይንም አጻጻፎች ስለሆነ የምንጠቀመው ግን እንዳጠቃላይ እንደዚህ አይነት ሳይት አለ ስለ ፎንታችሁ ውስጡ ላይ ያሉትን ነገሮች ወይንም አድቫንስ ፊውቸሮች የሚነግራችሁ ማለት ነው ለዛሬ ይሄንን ይመስላል የነበረን ቆይታ ስለተከታተላችሁኝ በጣም ነው የማመሰግነው